ተማሪዎች አሁን ደግሞ ፐርሰንትን በተለያዩ ህይወታችን ላይ የሚያጋጥሙን ሁኔታዎች ላይ እንዴት እንደምንጠቀም ወይም ደግሞ በወትሮ በሚዲያ በምናምን ይሄ ፐርሰንት የሚባለውን ቃል ስንሰማ እንዴት አድርገው እንደሚጠቀሙበት ነው የምናየው። እና በመጀመሪያ ይህንን ጥያቄ እንስራ። ምን ይለናል ጥያቄ? ማይ ኢንካም ላስት ዊክ ዋዝ 95 ብር። ዚስ ዊክ ማይ ኢንካም ግሩ ባይ 15%። ሃው ማች ዋዝ ማይ ኢንካም ዚስ ዊክ ይለናል። እንግዲህ በአማርኛ ስንተረጉመው ይህንን ጥያቄ ያለፈው ሳምንት ገቢዬ 95 ብር ነበር። በዚህ ሳምንት ገቢዬ በ15% አድጓል። የዚህ ሳምንት ገቢዬ ስንት ነው ይለናል። እንግዲህ በመጀመሪያ የምናውቀው ምንድን ነው? ያው ከጥያቄው ላይ ከ95 በላይ ነው የዚህ ሳምንት ገቢዬ። ምክንያቱም ያለፈው ሳምንት 95 ነበረ እና አሁን በዚህ ሳምንት ደግሞ ገቢያ በ15% አድጓል። ስለዚህ በመጀመሪያ ያው የምናውቀው የዚህ ሳምንት ገቢዬ ከ95 እንደሚበልጥ ነው። ግን ምን ያህል ነው? ከ95 ምን ያህል ይበልጣል? እንግዲህ አሁን በዚህ ሳምንት ልበለው ይሄንን፣ በዚህ ሳምንት እንግዲህ ያው 95 አይደለ? 95 ከ95 በላይ ስለሆነ ያው 95 ሲደመር ምንድን ነው? 95 ሲደመር በ15% አድጓል ሲለ የ95 15% እንደማለት ነው። በዛ ያህል ነው ያደገው። ስለዚህ የ95 15% በዚህ መልኩ ሊጻፍ ይችላል። ይሄ ማለት ምንድን ነው? ከ95 ላይ እንደገና የ95 15% እንደገና በዛ አድጓል ማለት ነው። ስለዚህ ይህንን ማቃለል ይኖርብናል። የ95 15% ስንት ነው? ያው የማይመች ቁጥር ስለሆነ አሁን ብዙ ሰዓት አላሳለፍበትም። ይህንን የምታገኙት በምንድን ነው? 95 ጊዜ 0.15 አድርጋችሁ ልታገኙት ትችላላችሁ። ምክንያቱም ከፐርሰንት ወደ ዴሲማል፣ ይህን ፐርሰንት ወደ ዴሲማል ስናደርገው ያው ይህንን ከዚች ተነስተን ሁለት ቦታ ነው የዴሲማል ነጥቧን ወይም የአስረዮሽ ነጥቧን የምናስቀምጠው። ስለዚህ በዴሲማል ብናደርገው 95 ሲባዛ በ0.15 አድርጋችሁ ልታገኙ ትችላላችሁ። ወይም ደግሞ 95 ሲባዛ በ15 ሲካፈል በመቶ ያው 95 ማለት 15% ማለት 15 ሲካፈል በመቶ ስለሆነ ወይም 15 ከመቶ ስለሆነ ማለት ነው። በዚህ አድርጋችሁ ልታገኙ ትችላላችሁ። እኔ ከዚህ በፊት ጥያቄውን ስለሰራሁት 14.25 እንደሆነ አግኝቼዋለሁ ማለት ነው። እናንተም ቀስ ብላችሁ ሰርታችሁ ይህንን በእርግጥ የ95 15% 14.25 መሆኑን ልታረጋግጡ ትችላላችሁ። ስለዚህ ሲደመር 95 አሁን ይህንን መደመር እንችላለን። 95 ሲደመር 14.25 14.25 ነው። ይሄ እንደዚህ ይመጣል ማለት ነው። 9 ሲደመር 1 10። ስለዚህ በዚህ ሳምንት ያገኘሁት የገንዘብ መጠን በ109 ብር ከ25 ሳንቲም ነው ማለት ነው። ስለዚህ በዚሁ መልኩ ጥያቄውን መለስኩ። ተማሪዎች አሁን ደግሞ ሌላ ጥያቄ እንስራ። ይሄ ጥያቄ ምን ይለናል? Martha's profit grew by 25%. Her profit now is 100 ብር. What was her original profit? ይለናል ሚለው ይሄ በአማርኛ ማርታ ያገኘችው ትርፍ በ25% አድጓል። አሁን ትርፏ 100 ብር ነው። የበፊቱ ትርፏ ስንት ነበር ይለናል። እንግዲህ አሁን እዚች ጋር መሳሳት የለብንም። ይሄ 100 ብር አይደለም በ25% ያደገው። ምንድን ነው የሆነው? የበፊቱ ትርፏ ነው በ25 ያደገው። እናም የተጠየቅነው የበፊቷ ትርፏ በ25 አድጎ ነው 100 ብር የሰጠን። ስለዚህ የበፊቱ ትርፏ ስንት ነው የሚለን። ስለዚህ ለምሳሌ በአልጀብራ መሰረት ኤክስን የበፊቱ ትርፏ እናደርገው። የበፊቱ ትርፏ እና የበፊቱ ትርፏ ኤክስ ከሆነ እና የአሁኑ ትርፏ 100 ብር ከሆነ እና ደግሞ በ25% አድጎ ነው ወደ 100 የተቀየረው። ስለዚህ የበፊቱ ትርፏ ያንሳል። ከምን? ከመቶ ላይ ያንሳል። ያንሳል ከመቶ ማለት ነው። ስለዚህ የበፊቱ ትርፏ
ኤክስ ብለናል ካን ወዲያ ያው የበፊቱ ትርፏን ኤክስ ይያለ ነው ምን ጠራው የበፊቱ ትርፍ ትርፏ ሲደመር የበፊቱ ትርፏ ራሱ የ25% የኤክስ ማለት ነው የኤክስ 25% 25% ማለት ያው 25 በመቶ ማለት ነው እኩል ይሆናል 100 ብር ገብቷችኋል እዚህ ጋር ያደረግነው ነገር የበፊቱ ትርፏ ሲደመር 25% የበፊቱ ትርፏ ሲባዛ በ25% ማለት ነው ይሄ እኩል ይሆናል 100 ብር ይሰጠናል ማለት ነው ስለዚህ አሁን ኤክስን ነው የምንፈልገው ስለዚህ አሁን እነዚህ ላይክ ተርሞች ናቸው ያው ቻፕተር 1 ወይም ደግሞ ምዕራፍ 1 ላይ እንዳየነው ላይክ ተርሞች አንድ አይነት ቫሪያብል ያላቸው ናቸው ስለዚህ እነዚህን መደመር እንችላለን ማለት ነው ከዛም በኋላ ኤክስን ለብቻው ማስቀረት ነው የሚኖርብን ከዛ የበፊቱ ትርፎ ምን እንደሆነ እናገኛለን ማለት ነው ስለዚህ አሁን ከዚህ ጥያቄ ይሄ ጥያቄ በነገራችን ላይ እንደዚህ አይነት ጥያቄ ብዙ ጊዜ በህይወታችን ውስጥ የሚያጋጥሙን ናቸው ምክንያቱም በአሁን በ25% አርጓል ስንባል ዝም ብለን 25% ሳይሆን እናስቀምጠው የኦሪጅናሉ ወይም ደግሞ የበፊቱ 25% እንደሆነ አውቀን ከሱ ላይ ደግሞ እንደገና እንደተደመረ መገንዘብ ይኖርብናል አሁን ጥያቄዎቹ ደጋግመን ስንሰራ ይሄ ሐሳብ እየገባን ይመጣል እንግዲህ አሁን የኤክስን ዋጋ ቀደም እንደተነጋገርነው እንፈልግ እንግዲህ 25 ሲካፈል ለ25 1 ነው 100 ሲካፈል ለ25 4 ነው ስለዚህ ይሄ ምንድነው x ሲደመር 1 አራተኛ x እኩል ይሆናል 100 ብር አሁንም ልንደምረው እንችላለን ይሄ ማለት ምን ማለት ነው ይሄ ማለት 1 ሲካፈል ለ1 ማለት ነው አይደለ 1 ሲካፈል የዚ ኮኤፊሺየንት 1 ሲካፈል 1 ነው ምክንያቱም 1 ነው 1 ደግሞ አይጻፍም ብዙ ጊዜ እዚ ለዛ ነው እዚ ጋር ባዶ ሆኖ የተጻፈው ግን እነዚህ ላይክ ተርሞች ስለሆኑ ኮኤፊሺየንቶቻቸውን ልንደምራቸው እንችላለን ስለዚህ ይሄ ማለት 1 ሲካፈል 1 ካለን ያው 4 ሲካፈል 4ም ማለት እንችላለን ያው ነው 1 ነው የሚሰጠን ለምንድነው 4 ሲካፈል 4 ያደረኩት ምክንያቱም ይሄና ይሄ አንድ አይነት ላእል ወይም ዲኖሚኔተር ሆኖ እነዚህን ማለት አንድ አይነት ታህት ወይም ዲኖሚኔተር ሆኖ እነዚህን ላእሎች ወይም ኒሜሬተሮችን ለመደመር እንዲያስችለኝ ማለት ነው ወይም እንዲቀልልኝ ስለዚህ 4 ሲደመር 1 5 ይሆናል ከዛ ዲኖሚኔተሩ አይለወጥም ወይም ታህቱ አይለወጥም 4 እንደሆነ ይቀራል ኤክስን እዚህ ጋር አስቀምጣታለሁ እኩል ይሆናል 100 እሺ አሁን ምን ልስራ ምን ላድርግ አሁን በፊት አልጀብራ ላይ እንዳደረግነው ሁሉ ኤክስ ሁሌም ቢሆን ለብቻዋ መቀመጥ አለባት ስለዚህ ቺን ኤክስ ለብቻዋን ለማስቀመጥ የዚህን ኢንቨርስ ወይም ተቃራኒ ነው አይደል ኦፖዚት ነው የሚባለው ኢንቨርስ ነው የሚባለው ተገላቢጦሽ ነው መሰለኝ የሚባለው 4 ሲካፈል 5 ነው ያው የላእሉን እና የታህቱን ቦታ ለዋወጥኩ ማለት ነው ስለዚህ በግራ በኩል በ4 5ኛ ካባዛሁኝ እዚህ ጋር በቀኝ በኩል በ4 5ኛ ማባዛት ይኖርብኛል ስለዚህ እነዚህ ይጣፋሉ ማለት ነው x ለብቻዋ ትቀራልኛለች ስለዚህ 100 ሲባዛ በ4 ሲካፈል 5 እንደዚህ በዚህ መልኩ ላቃለል እችላለሁ 5 ሲካፈል ለ5 1 100 ሲካፈል ለ5 20 20 ጊዜ 4 80 80 ነው ማለት ነው 80 ብር ምንድነው ይሄ 80 ብር x 80 ብር ምንድነው የበፊቱ ትርፏ ማለት ነው የበፊቱ ትርፏ በ25% አድጎ ያሁኑን ትርፏ ሰጠን ያሁኑን ትርፏ ስንት ነው 100 ብር ነው ስለዚህ x ወይም የበፊቱ ትርፏ ጥያቄው የጠየቀን ማለት ነው 80 ብር ነው ማለት ነው